ልጆች አሰናሳ ካፕቴን ማርክ ለመጻፍ ሀብት በዘለከና ካፕቴን ማርክ የመጣሽው ህት ፋሚላቹ ላይ የከበበ የመናፍስ ተሰራራለ አፋሚሊ ሆም ዘከበበ ናይ መናፍስ ተሰራራለ ዘ ሆል ፋሚሊ ላይ ትርምስምስ እቶ መንፈስ ረይ ፋሚሊ ላይ በሙሉ የሚያተራምስ መምጽ ኸማን ርእሰ ደኮነ ነው በሙሉ ፋሚሊ ኸመጽ አመጣጥሽ ለራስሽ ብቻ ሳይሆን ለቤተሰብሽ በሙሉ ወነት ነው ያ እዝናይ ፋሚሊ መንፈስ እዚ ይሄ ፋሚሊ መንፈስ አፋሚሊ ሆም ዶሎ ፈላይ ወድ ተባታይ በተለይ በወንዶች ላይ ትርምስምስ ዳተ ወድሬ ትርምስምስ የገባ ሐቅድ እዚ ወነት ነው ዩ አይ ሰራዊት ጎይታ እግዚአብሔር ከምዚ ይብላልው የሰራዊት ጌታ እግዚአብሔር እንደዚህ ይላል ዛሬ ያከስማል ዘማንት ከወዳዩ ጎባኤ አሜን ይበል በጌታ በኢየሱስ ይሄ ፋሚሊ እዚህ ቤተሰብ የገንዘብ ችግር አይደለም ያለበት አይ ገንዘብ ጸገም አይኮን የኢኮኖሚ ፕሮብለም አይደለም ኢኮኖሚ የመናፍስት አሰራር ግን ያላቸው ግን እንደሌላቸው ሰበረው ነገሩ ከለውም ከም ዘይብሎም አማከሎም ባስና አተወ መፈል ላይ እና አተወ ዘ ሆል ፋሚሊ ድረበሸ መንፈስ ያላቸው እንደሌላቸው አድርጎ የሚረብሽ መንፈስ ለማልቲ እዚህ መንፈስ እዚህ ወይት እዚህ መንፈስ ለማልቲ ይሄ መንፈስ ዛሬ እግዚአብሔር ከዋሩዶይ እግዚአብሔር ያዋሩዶይ አሁንኩም አሜን ይበሉ በኢየሱስ አሜን ሰይ ይሰበር በል በጌታ በኢየሱስ ይሰበር ደግና ይሰበር ይሰበር That's why ብዙ ህዋና ብዙ ትመጽ ትመጽ ሐሰብ ከሌ ቀን አልከ ነው ለዚህ ነው ብዙ ጊዜ ወደዚህ ለመምጣት አሰበሽ ግን አሰማ አልተ ነው ኸይ አሲር ብዙ ጊዜ ታአሲር ከብዙ ጊዜ እዚህ ማልተ ዝግን ናይ ሰራዊት ጎይታ እግዚአብሔር አና ኸሶብረ እተይ ለኸሶብረ በኢየሱስ ክርስቶስ አሜን እዚህ ማልተ ማልተ መንጋፊ በኢየሱስ እዚህ ማልተ ማልተ ፈውሲ በኢየሱስ አሜን አንበር ስበረሉ ማልተ በኢየሱስ አንተ በእልታና ጮጨባ እግዚአብሔር ነው I got it in the other room. I got it in the other room. Kamzi tabel kudi, kamei garesi gelto. Enta galle kudi, kamei garesi gelto. Enta galle kudi, kamei garesi gelto. Enta tabel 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 kudi, kamei garesi gelto. ذات قبلي مسك عهوت يسي اتقدماي مسكبر هو قدماي بلو ترى ابصري ذات قبلي ካብሎም ማዓት ጀምሩ ከዛሬ ጀምሮ ፋሚሊኹም ዘሐዘ መንፈስ ቤተሰብ ያዘ መንፈስ አፋሚሊ ዘአተወ በቤተሰብ የገባ ናሐት ሕዱና ባሰ እርስ በርስ ያጣላ ዘባታተነ አጋንንት የበታተነ መንፈስ አዲ አገር ቤት ገጠር ገጠር ውስጥ ተቀበረ ነገር የተቀበረ ነገር ሎም ምሸት እግዚአብሔር ከልዑለይ አሜን ዛሬ ጌታ ነሰዋል ፈታዊት ሰመሲላ ሐንሰ ቤት ከተቀብሮ ረእያለሁ ወዳጅ መስላ አንዲት ሴት ስትቀብረው አያለሁ አው ጀምሩ ከዛ ጀምሮ ዘመን ወስዱ ዘመን ወስዶ ፋሚሊ ትርምስምስ አትይው ፋሚሊን አትራመሰ እዚ መንፈስ ለም ማልተ ከሰበሪ ይሄ መንፈስ ዛሬ ይሰበራል እስኪ ይሰበር ወለ በጌታ ይሰበር አብዚ ቦታ ዘ ሆይ ጸልያለሁ እዚ ቦታ ሆኝ ጸልያለሁ አላውጣለሁ አላውጣለሁ አፋሚሊ ዘአተወ የተሰበ ይገባ ፋሚሊ ዘሐማ መሰ መንፈስ ዘብ ያተራመሰ ተቀብረ ነገር የተቀበረ ነገር እንቆላውን ድግምታውን አሰራራሃ በኢየሱስም ካንስል ገደየለሁ አመንፈስ ዓለም አዋሪ ደየለሁ በኢየሱስም ካብስራህ ወጣ ይሆነ አይ ኮማንድ ዘ ኔም ኦፍ ጂሰስ በኢየሱስም ይሰበር እዚ ፋሚሊ ነጻ ይውጣ በኢየሱስም አህዋታ ነጻ ይውጣ በኢየሱስም
ማህፀን ዘበለ ይከፈት በኢየሱስ ስም። ማህፀን ዘበለ ይከፈት ይከፈት። ሃዊ ሃዊ ብጽንሐ ቃል ጸጋ ክርስቶስ ከመታነጽኩም ሙሉ እምነት አለውና ንሰፍሐ ቃል ጸጋ ፍልጠት ስትደልዩ ኬብሮን ሚኒስትሪ ስኩል @gmail.com በመጽሐፍ ናይ መስገባ ሐበሬታ ክትረክቡ ወይ አብታህት ዘሎ ሊንክ በመጥቃም ትምርት መጽሐፍ ቅዱስ ክትመስገቡ ከመትኩሉ እንደሐበርና ከሙድማ አርብን ቀዳምን ናይ ቃል አምላክ ትንቢት መንጋፍን ፈውስን አገልግሎት ስለዘሎና አብዛብ ስክሪን ዘሎ አድራሻ ገርኩ በአካል መጽሐፍ ክትካፈሉ በክብሪ ንቀድም ከምኡውን በሐዋርያ ሐነሽም ስተዳለው መጽሐፍትን ሲጅታትን ንምርካብ በዛብ ስክሪን ዘሎ ቴሌፎን ቁጥሪ ይርከቡና እዚ ናይ ጸጋ አገልግሎት ናብዙሓት መታን ክበጽ እጃምኩም በመርካት ተኻፋል እዝበረኸት ክትኮኑ እትደልዩ ናይዚ ሚኒስትሪ ፓርትነርሺፕ ወይ ሐቢርኩም አየት መታን ክትኮኑ አብ ኬብሮን ፓርትነርሺፕ @gmail.com ብመጽሐፍ ወይ በዚ አብ ስክሪን ዘሎ ቴሌፎን ይርከቡና ስኻትኩም ብሩሃት ይሁን።